Hi guys, I am going to be opening a purple coin roll. I want to show you something. Guys, follow me. Thank you. Guys, salam tena sterling. Malkama dis anat la ullum le Ethiopian bamulla. Malkama dis anat elallaw. Salam tena le Ethiopia. Fikar salamu le Ethiopia. Agarachini salam yargille. Aunu ne masayachu coin ba America bale la magarallachu coin collector kallachu. Addisum jemari kallachu. የማሳያችሁ ከባንክ ፔኒ ታወጣላችሁ ኒክል ታወጣላችሁ ኳረር አለ ሃፍ ዶላር አለ ዶላርም አለ ኮሌክት መሆን ከፈለጋችሁ ምን ታደርጋላችሁ ከባንክ ፔኒ ታወጣላችሁ አሳያችኋለሁ ኒክል ታወጣላችሁ ከዛው ደ ከዚህ ውስጥ ኦልድ የሆነና ከዚህ ውስጥ እንደሞ ኦልድ የሆነና ንጹህ ኮይን የሆነ ኦልዶኑ ንጹህ ኮይን የሆነ ስታገኙ ለብቻ ያስቀመጣችሁ በእንደዚህ በካፖች በማንኛው ማጠራቀም ማለት ነው። ከዛ ቡክ አለ ያን ቡክ ትገዛላችሁ ሬድ ቡክ ይባላል። ኤ ቡክ አለ ይህን ቡክ መግዛት አለባችሁ። ለምን ሳንቲሙን ዋጋዎቹን ለማወቅ ይህን ታደርጋላችሁ። ይህን ይመስላል። አሁን ሸር ሰምቲንግ አሁን ማሳየት ጀምራለሁ አሳያችኋለሁ ማለት ነው። እሺ ጋይስ ኦኬ እንደነገርኳችሁ ሳንቲሙ በባክስ ስታመጡት እንደዚህ ነው ሳንቲሙ የምታገኙት። ያው እዛ እንደነገርኳችሁ ይህ ኒክል ይባላል። ኒክል ነው የመቶ ዶላር ታወጣላችሁ። ፔኒ የመጀመሪያችሁ ስለሆነ የመቶ ዶላር ፔኒም ቢሆን የአንድ የአምሳ ዶላር ምታችሁ እንደዚህ አይነቶችን በማያ እያያችሁ መቀጠል ነው ማለት ነው። ሳንቲሞቹን ታያላችሁ። ስራው አድካሚ ነው ለነገሩ፣ ቢሆንም ግን ስራ ነውና ያዛልቃል። ሳንቲሙን ስትጠቀሙ ስታገኙ ደስ እያላችሁ ሲመጣ ሱስም ይመጣል፣ ስራ ነውና እና ይሄን ይመስላል እንግዲህ። አሁን ሳንቲሙን እጀላችሁ ያሳያችኋለሁ። ፔኒ ነው፣ ኒከል ነው። ቀጥላለሁ። እሺ አሳያችኋለሁ። እሺ እንግዲህ አሁን እከፍታለሁ። በእጄ ነው የምሰራው። ጓንቴ እንትን ብሏል። እሺ ሶሪ መነጽር እየፈለኩ ነው። ጊዜ አዲስ መነጽር ላውጥ። ኦኬ ፈለም ሳንቲም እንደዚህ ነው የሚገለጠው። እገልጥና እዚህ ጋር ብዙ የጀመርኩት ሳንቲሞች አሉ። እነዚህ ሳንቲሞች ሳይሆን አሁን እንደ አዲስ እዚህ የለቀምኩት ነው። በነገራችን ላይ የ1938 አግኝቻለሁ። የ1938 ማለት ነው ቶማስ ጀፈርሰን ሲጀምር በ1938 ነው የሚጀምረው። ስለዚህ እስኪ እንግዲህ ላሳያችሁ። በነገራችን ላይ 1938 እንደዚህ ትልጣላችሁ። ሳንቲሞችን ዝስ ሳንቲሞች እንዴ እያወጣችሁ ይሄ ለማሳየት ያክል ነው።
አሁን ለምሳሌ ፈልጋለሁ ኦኬ ማዮናውን ለብቻ ነው ማደርገው የምፈልገውን ብቻ ሳንቲም ነው ማሳያችሁ አሁን ለምሳሌ ይሄኛው 964 ነው ኦልድ ሳንቲም ነው እዚጋ እንግዲህ ከታያችሁ ያሳያችሁ እስቲ ትንሽ ካሜራው በጣም አጉልቶ አያሳይም 1964 A973 እናንገደ በነሱ መሰረት ነው መፈልገው እነዚህ ዘዎቹ አዳዲስ ሳንቲሞች ናቸው እዚህ ያለ ሳንቲሞች እስቲ እንግዲያው እንሄለው እዚህ አይፈልጉም በእና ኦኬ ኦኬ ይሄ ሳንቲም ለየት ይላል አዲስ ሳንቲም ነው 1984 now let me check on my dad I'll just 83 now tamana sos 96 I'll just here long in the little zamba yachu tamula I tell them I'll see kadem kalakam kwa chona chona zvitalu 1983 38 ሳንቲ ቢያልኳችሁ ይሄ ነው በጣም በጣም ተፈላጊ ሳንቲ የመጀመሪያ ብላክ ቢያጫለ ይሄ ሳንቲ ነው ስለዚህ እነዚህ ሳንቲዎች ዝጋስ ተመቋቁ ይፈልጋሉ ኦኬ በድጋሚ እንደገና ደግሞ እንደዚህ ያነሳችሁ መፈለግ ነው አሁን በቃ ስራው ምንድነው መፈለግ ብቻ ሳንቲ መፈለግ ነው እንደዚህ ሲታይ ይላጥና ምን ታደርጋላችሁ ሳንቲም እንደዚህ ያዝና እዚህ እንደዚህ ሲታይ ያስታውቃል አሮጌው ወይም ኦልዱ እንዲያስታውቃል ካለበለዚያ በጎን ታስተኙትና እንደዚህ እንደዚህ ቶሎ ለብቻ ለብቻ ሊታያችሁ ታርጋላችሁ 974 ነው ይሄኛውም እንደዚህ እነዚህ ሁሉንም ዘርዘሬ መንገድ ስለማልችል ነው ይሄ አዳዲስ ሲመጡ ወደዚህ ቀየጣሉ ኦኬ 974 ነው1970 ነው ጋይስ አይ ለበደም ደም አይታይ ነው 1970 ነው ሳባ ይፈልጋል እኔ እናንተ ለማሳየት ነው እንጂ እኔ ሰራ እንደዚህ አይደለም ወዲያው ነው እንዲ ታይ ተማደርገው ነው ሰራ
ግን አሁን እናንተ ግን አዳዲስ ጀማሪዎች ካላችሁ ረጋ ብላችሁ ልትሰሩ ነው because ሳንቲሙን እስክታቁት እያንዳንዱ ሳንቲም እስክታቁት ድረስ ረጋ መሆን አለባችሁ አዲሶቹ 1997-1994 ተፈላጊ ሳንቲሞች ናቸው መሀል ላይ ያሉ ናቸው እነሱ ይፈለጋሉ ይላቸዋል استنى مش صدق بس جسم بلاش يعني هذا لا عنده بلاك بلاك من طيب ما عنده زي لا تعرفوا جايز Nineteen sixty-four, no? Yedro, no? Then you fell like that. Follow la fayyachu. 1980, Eric. 1980. Nineteen ninety-four P. እንደዚህ የፈለጋችሁ እንግዲህ ባክሱ ላይ ያወጣችሁ ያወጣችሁ ቼክ ታደርጋላችሁ ማለት ነው። የ1940 ያዙት ማለት ነው። ናይንቲ ሰቨን ትሪ ኮይን ሰቨን ያላችሁ እንደዚህ የፈለጋችሁ ሳንቲሙን የድሮ ሳንቲሞችን መሰብሰብ ነው። ዳይመንድ ቢሆን ቴንሴንስ ማለት ነው። አስር ሳንቲሙን ቢሆን እንደዚሁ በየአይነቱ ሳንቲሞችን እያደረጋችሁ በየቃፍ ከታላችሁ እንዳይጠፋም ማየት ነው። የለፋችሁበት ነገር ነው እና በነገራችን ላይ 1964 መሸሽ ጀምሩ ወይንም መሸሽ ጀምሩ በጣም ደስ ይላቸዋል። ከዛ ወዲያ ነው ሞራል የሚይዛል። በጣም ደስ ይላቸዋል መሸሽ ጀምሩ እና ስራው ግን
ያው ይሄ ብቻ አይደለም እንደዚህ ለቅመህ ለብቻ ካደረክ ወዲያ ለብቻ ካረጋችሁ ወዲያ እንደገና በብዙ አይነት ማያዎች አሉ means የሚፈልጉ የሚፈልጉ እንትኖች አሉ ሳንቲሞች እነዛ ሳንቲሞችን ደብል ዳይ የሚባላለ ኤረር አለ ኤረር ኮይኖች አሉ እነሱን የሀብት ቼክ ማድረግ አለባችሁ በብዙ አይነት ነገር ማለት ነው ስታዩት እየለመዳችሁ ትመጣላችሁ ዛቤት ያለችበት ምክል ነው የት ይላል ስለጥቱን ዘው '63 is not bad. 1985. 1964. It's not the most difficult moment in the middle of the book. The buffalo like, yeah, left the flight. ምልክት አለ ምልክቱ ምስጢር ነው ያለው እሱን ፈልጋችሁ ትችላላችሁ አልዘረዘርኩላችሁ ብዙ አለ ብዙ ብዙ እንትን ነው የሚፈለገው እና ለዛ ነው And it's for say on Lamsale Lunch. Hey, 1951. Means can I Babula sound to what you call it? The look you የሚፈልጉ ሳንቲሞች ስላሉ እነሱንም ደግሞ ያው ኮሌክት እያደረግ ቡኮቹን ስታይ ቡኮቹ ላይ ምን እንደሚያስፈልግ ምናምን ስታውቅ የቱ ሳንቲም እንደሚፈለግ ታውቃላችሁ ስለዚህ አሁን ይሄ 1951 ነው ይፈልጋል በጣም ይፈልጋል አንዳገኘው ማለት ነው እስካሁን ስጠጣ ያኛው ዚጋ ለብቻ ዚጋ ያለ ደግሞ በጣም ብዙ ለብቻ አሉ ያ ሌላ ነው አይነት አይነት አሉ ይሄ ወደ ባንክ ይመለስ ማለትም ከታያችሁ ዚጋ የምታዩት በሙላ ባንክ ይመለሳል ይሄ ባንክ የሚመለስ ሳንቲ ለገንዘብ ማለት ነው ተቀለበጠብኝ ደግሞ Okay, guys, let's go ahead and I'll show you. Just wait.